ከንቱ ኩሉ ኩነ ኩነ በፈለገ ህይወት በፈቃደ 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 በፈቅ እግዚአብሔር የቶታል ፈለገ ህይወት ቅድስት ኪዳነ ምህረትና መድኃኔዓለም ቤተክርስቲያን በ2004 ዓመተ ምህረት የካቲት 1 የተመሰረተ እንደሆነ ከቀድሞ ዘመን ጀምሮ አገልግሎት ይሰጥ የነበረ የጸበል ማጥመቂያ ስፍራን እንደመነሻ ተደርጎ መመስረቱ ይነገራል። መምህር ሰናይ ኃይለ ማርያም የደብሩ የሂሳብ ሹም በታሪክ እዚህ አካባቢ ያሉ አባቶች እናቶች ስንጠይቅ ጸበል ቦታ እንደነበረው የጸበል በጸበልም እንደሚጠቀሙበት እኔም በማውቀው ደብረ ድራስቂ ቅዱስ ጊዮርጊስ ቤተክርስቲያን ይጠቀሙበት ነበር። ሰራተኛ ዚህ የላኩ የመደቡ ጸበሉ ለመመናን ይገለገልበት ነበር። ከዚያ በመቀጠል ነው ያው አባቶች መመናንን ይፈወስበታል ብለው ኪዳነ ምህረት ጸላት አምጥተው ቦታው ላይ አስገብተው 2004 ዓመተ ምህረት የካቲት 1 ቀን ነው ታቦተ ኪዳነ ምህረት እዚህ ቦታ ላይ የገባችው። በጸበሉ አቅራቢያ ቤተክርስቲያኑ ከመሰራቱ በፊት አሁን ቤተክርስቲያኑ የሚገኝበት ስፍራ አላስፈላጊ ድርጊቶች ይከወኑበት የነበረ እንደነበር መምህር ሰናይ ያስታውሳሉ። ያቺ የጸበሏ ቦታ ብቻ ጸበሉ ያለችበት ቦታ ብቻ ምናልባት እዚያ ጋር ምንም እንትን አይልም ያው ጸበልተኛም ስለሚጠቀሙበት እዚያ ጋር ይሄ ሜዳው እንዳለ ሙሉ ጫት መቃሚያ ነበር። በጣም አስቸጋሪ ነበር ያን ጊዜም አይደለም ከዚያም ወዲህ ራሱ አሁን በጣም እየተቸገርን ነበር። አሁን በዚህን አመት ነው እኛ ጥበቃ ቆመን የመንግስት አትክልቱ ተተክሎ ያንተን ካለ በኋላ ነው የቆመው እንጂ በጣም አስቸጋሪ ቦታ ነበር። አሁን መልካም ሆኗል በጣም ጥሩ ነው። ታቦተ ኪዳነ ምህረት በስፍራው በተዘጋጀው መቃኙ በገባችበት ጊዜም አካባቢው መንገድ ስላልነበረው ለምእመናን አስቸጋሪ እንደነበርና የደብሩ አስተዳዳሪና የአካባቢው ምእመናን ከክፍለ ከተማ አመራሮች ጋር በመወያየት መተላለፊያ መንገዱ ሊዘረጋለት ወይም ሊከፈት ይችላል። መግቢያ የለውም። የሚመጡ ሰዎችም ለመግባት ቢፈልጉ እንኳን ገደሉ እየተናደ ወደ ወንዝ እየገባ በጣም ይቸገሩ ነበር። ምእመናኑም ካህናቱም ለመገልገል ይቸገሩ ነበር። የተወሰነች ሰው ያውቃትም በዚህ በላይ በኩል የተወሰነ ሰው ይመጣ ነበር ግን ያውቀው ቦታውን በዚያኛው ነበር የሚያውቀው አይመጣም ነበር። እኚህ አባታችን መላከ መንክራት አባ መንግስታብ አባይ 2010 ዓመተ ምህረት ህዳር 16 ቀን ተመደበው ሲመጡ ህዳር 17 ቀን ነው የገቡት። መግባት አልቻሉም። አብሯቸው ከሳቸው ጋር ራሱ የመጡት መግባት አልቻሉም ነበርና በዚያውኑ በ15ኛው ቀን ምእመናኑን በመጥራት በመሰብሰብ ያካባቢው ምእመናን በመሰብሰብ መንገድ መክፈት አለብን ተብሎ ከክፍለ ከተማም ተጠርቶ ተሰባሰቡ ውሳኔ ያሳለፉ። ምእመናኑ ምንድነው ያደረጉት? እኛ ለቤተክርስቲያን አጥራችንን ከፍ ብለን እንሰጣለን ለቤተክርስቲያን የሚሰራ ነገር እኛን ያስቸግረንም እንሰጣለን በሚል ተስማምተው እንደውም ብሎኬት አጥር ሁሉ ነበር በሩጋ ብሎኬቱን 10 ሜትር ወደ ውስጥ አስገብተን ነው ራስዎ ቤተክርስቲያኗ በመመናኑ አጋጅነት በቆርቆሮ አጥራጥረን ጀመርነው። ያው ከዚያ ጀመረን እስካሁን ድረስ እስካለበት ድረስ እዚህ አድርሰናል። በዚህ ሁኔታ ያሳለፈው ደብር አሁን ላይ ህንጻ ቤተክርስቲያን ግንባታው ተጀምሮ በመተመለከቱት ደረጃ ላይ ደርሷል። የቀድሞ ነገር አልፎ ለዚህ ደርሰናል የሚለን አቶ ሀብታሙ ወልዴ የህንጻ አሰሪ ኮሚቴ ዋና ጸሐፊ ነው። እግዚአብሔር አምላክ ፈቅዶ ይሄ ደብር በጣም ብዙ ፈተናዎች አሳልፈናል። መንገድም አልነበረውም በጣም ጠባብና በአንድ ፓኔል የምትተላለፍ ሂደት ነበርና ያንን ሁሉ አሳልፎ እግዚአብሔር አምላክ ለዚህ ቀን አድርሶናል። ለዚህ ቀንም አድርሶን በአባቶቻችን ፈቃድና በአምላክ በኪዳነ ምህረት በመድኃኔዓለም ፈቃድ ይሄንን አዲስ ህንጻ ልንሰራ አደረሰናል። የዛሬ አመት ዳራ 27 ነበር ይሄንን ህንጻ የጀመርነው። አሁን እግዚአብሔር አምላክ ፈቅዶ የቤዝመንት መታዩትን ቤዝመንት ያለው በመመናን በእግዚአብሔርና በእናታችን ቅድስት ኪዳነ ምህረት መልካም ፈቃድ ይሄው በአንድ አመት ውስጥ እዚህ ለማድረስ ደርሰናል። ያካባቢው መመናንና ከተለያዩ አካባቢዎች ቤተክርስቲያኑን ለመሳለምም ሆነ በጸበሉ ስፍራ ለመጠመቅ የሚመጡ ምእመናን ከፍተኛ አስተዋጽኦ ለቤተክርስቲያኑ ህንጻ ግንባታ እያበረከቱ ይገኛሉ። ኮሚቴውም ከመዋቀሩ በፊት የደብሩ አስተዳደር፣ የደብሩ ሰበካ ጉባኤ ጽፈት ቤት፣ የደብሩ የቢሮ ሰራተኞች፣ አጠቃላይ የአካባቢው ምእመናን በሚያዩት ተለት ተለት የሚያዩትን ለውጥ በማየት ከፍተኛ አስተዋጽኦ በተጠየቁት ቁጥር እያንዳንዷን ነገር ማቴሪያልም የሚያስፈልገው ነገር በተግባር እየዋለ መሆኑን በማወቃቸው በሚያስፈልገው መጠን ምን ጠይቃቸውን አንድ ቀን ሳያቋርጡ
በጣም በልዩ ትብብር የአካባቢው መመናን የሚመጡ በተለያዩ አካባቢ የሚመጡ ቅድስት ኪዳነ ምሕረትንና መድኃኔዓለምን ብለው በሚመጡ መመናን በጠየቀን ቁጥር በማቴሪያልም ሲባል በማቴሪያሉን ራሳቸው ሄደው በመክፈል በመግዛት በማምጣት በጉልበትም በተለያየ ባላቸው አቅም አስተዋጽኦ አድርገውልን እዚህ ደርሰናል። እንደ እግዚአብሔርና እንደ እናታችን መልካም ፈቃድ እንደ መድኃኔዓለም ፈቃድ ሆኖ እኛ በአመት ውስጥ እናጠናቀቃለን ብለን ነው ለመመኑ ለራሳችንም ቃል የገባነው። አሁንም ያደረግን ያለነው ከዚህ በኋላ የዶም ስራና አጠቃላይ ዙሪያውና የበረንዳ ስራዎችን የሚቀሩን በአንድ አመት ውስጥ በርግጠኝነት ከመድኃኔዓለም ጋር ህዝቡ ደግሞ በጣም በጣም የዚህ አካባቢ ህዝብ እናታችን ኪዳነ ምሕረት ጋር የሚመጣው ህዝብ ልዩ ህዝብ ነው እና በሚሰጠን አስተዋጽኦ በሚያደርግልን ነገር እንጨርሳለን በአንድ አመት ውስጥ ብለን እንገምታለን። ለሚገነባው የቶታል ፈለገ ህይወት ቅድስት ኪዳነ ምሕረትና መድኃኔዓለም ህንጻ ቤተ ክርስቲያን የሚያስፈልጉ ግብአቶች ከህዝበ ክርስቲያኑ ይጠየቃሉ። አሁን አሸዋ በጣም ያስፈልገናል። ጠጠር በጣም ያስፈልገናል። ብዙ ወደ 800 ኩንታል የሚያክል ሲሚንቶ ያስፈልገናል። ከ15 ከ16 በላይ መኪና ጠጠርና አሸዋ በእያንዳንዳቸው ማለት ነው እንደዛ ያስፈልገናልና ከፍተኛ የህዝብ አስተዋጽኦ ያስፈልገናል። የተወሰኑም ብረት ለኮለን የሚሆኑ ባለ 16 ባለ 14 ባለ 12 ብረቶች ያስፈልጉናል። ቀጣይ ቤተልሔም ስራና የደውል ቤት ስራ አለን። እነሱን ደግሞ ለማድረግ የተለያዩ መመናንን በማናገር ላይ እንገኛለን። ግን እነዛ መመናን እግዚአብሔር ፈቅዶ አቅማቸው ከቻለ በግላቸው የሚችሉት ሊሆን ይችላል ብለን እንገምታለን። ካልቻለ ግን የአካባቢው መመናን ይህንን ፕሮግራም የሚከታተል የዚህ አካባቢ ተወላጅ የሆነ በውጭ በሀገር ውጭም ያለው በሀገር ውስጥም ያላችሁ የኦርቶዶክስ ቤተክርስቲያን አማኞች እስከዛሬ ያደረጋችሁልን ነገር ከአቅማችን በላይ ነው። እግዚአብሔር መድኃኔዓለም ሁለታችሁን ይመልስ። አሁን ደግሞ ከዚህ የበለጠ ፍጻሜውን አይታችሁ እናንተም እንድትደሰቱ እኛም እንድንደሰት እንዲሆን በቅድስት ኪዳነ ምሕረት በመድኃኔዓለም ስም እንለምናለን። ይሄንን ስላብ ሞልተን ወደ ላይ ቀጣዩ ስራ እንድንሄድ የማቴሪያል ድጋፍ እንድታደርጉልን ህንጻ ቤተክርስቲያኑን አጠናቆ ለደብሩ አገልጋዮች ገቢ ማስገኛ ይሆን ዘንድ የታሰቡና ሌሎችም የልማት ስራዎች አሉ። ለወደፊት አሁንም ያቀርናቸው እቅዶች አሉ። አንደኛ የጀመርነው ህንጻ ቤተክርስቲያን በአግባቡ እንዲጠናቀቅልን በቅርብ ጊዜ እንዲጠናቀቅ እንፈልጋለን። በሁለተኛ ደረጃ ደግሞ በዚህ በላይ በኩል የአብነት ትምህርት ቤት ለወደፊት ለመክፈት ሐሳባለን። የአብነት ትምህርት ቤት ያው በየአገሩ በየቦታውም ብዙ ረዳትም የለውም እና የለም ብዙ ጊዜ አለን ብለን አናስብም። ግን ቦታ ስላለን ያው መንግስት ቦታውን ቢፈቅድልን የአብነት ትምህርት ቤት ለመክፈት ሐሳባለን። ከብት እርባታም ወይም ደግሞ ገበያ ማዕከልም የአትክልት ቤት አትክልት ገበያ የሚለውም እቅድ አለና ይሄንን ያው ከምእመናኑ እርዳታ ብናገኝ በቅርብ ጊዜ ሰርተን ለቤተ ክርስቲያኑ ገቢ ለካህናቱም የምንገለገልበት ይሆን ይጠቅመናል ብለን እናስባለን። ከቤተ ክርስቲያኗ ጋር የተመሰረተው የደብሩ ሰንበት ትምህርት ቤት ህፃናትና ወጣቶች ሃይማኖታዊ እውቀትን ያገኙ ዘንድ እየሰራ ነው። ጸጋ ገብርኤል ፈቃደ የሰንበት ትምህርት ቤቱ ተወካይ ህፃናቱ ላይ ያው ፈራ እግዚአብሔር በውስጣቸው እንዲያድር የእግዚአብሔርን ቃል ወንጌሉን እንዲያውቁ እናስተምራለን። መዝሙሩ እንዲያጠኑ በምስጋና ያሬዳዊ ዝማሬ እና በያሬዳዊ ዝማሬ እንዲያመሰግኑ የአባቶቻችንን ትውፊት እናስተምራቸዋለን። ለዚህ የመንፈሳዊ የመማር ማስተማር ሂደት የሰንበት ትምህርት ቤቱ አዳራሽ ምቹ ያለመሆን ጉዳይም ተጠቅሷል። አዳራሹ ያው ከማነሱ አንጻር ያው ሰንበት ትምህርት ቤት ተማሪዎቻችንን ከመያዝ አንጻር ያው መስፋት ነበረበት። ግን አሁን እንደሚታየው ትንሽ ጠበብ ያለ ነው። ቆርቆሮ ነው አሁን ያለበት። ግን ያው በቅርቡ ከአባታችን ጋር ተነጋግረን እንደ አዲስ ለመስራት አስበናል። ያው በድንጋይ ከስራ አንስተነው ከላይ እስከዛ ድረስ አስፍተን ለመስራት አስበናል እንደ እግዚአብሔር ፍቃድ። ሆነ በፈለገ ህይወት በፈቃደ እግዚአብሔር ትምህርቱ የሚሰጠው የእግዚአብሔር ወንጌል ነው እና ያንን ተረድተው ክርስቲያን ወንድሞቻችን እህቶቻችን እንዲረዱ
ያው መርዳት ሳይሆን እንደ በረከት የእግዚአብሔርን ቤት መስራት በረከት ነውና የበረከቱ ተሳታፊ እንዲሆኑ እንጠይቃለን። ለቶታል ፈለገ ህይወት ቅድስት ኪዳነ ምህረትና መድኃኔዓለም ቤተክርስቲያን መመስረት መነሻ የሆነው ይህ የጸበል ስፍራ በርካታ ፈውሶች እየተገኙበት መሆኑን የሚነግሩን መልአከ ምህረት ካሳሁን ታረቀኝ የጸበሉ አጥማቂ ናቸው። ጸበል የተመሰረተ ታቦታ ገና ሳትገባ ቀደም ሲል ነው። ሲተመስጦ እንዳለ ሲጠመቅ በጸሎት ራሱ የፈለቀ ነው። በድጥንታው ነው ቆየ። ከዚያ አዳይ ነገር እየፈወሰ ሙስሊም የለ ክርስቲያን ሁሉም እየዳነ መድ ሙስሊሞች በቅፍ እየመጡ ሰው የሚያጎርሳቸው ሰው የሚያልሳቸው የሚያስታጥቃቸው ስድስት ወር ተጠምቀው ራሳቸውን ተናግረው ታሪካቸውን ተናግረው ድነው እየሄዱ ነው። ሆነ በፈለገ ህይወት በፈቃደ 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 በፈቅ እግዚአብሔር የዲስ በሽታለሽ እየተባለ ዶክተር ስለሁላ ወደ 18 ተፈውሳለች። እና ሁላ ሄዶ ገና ድኖ ተፈውሰው የነበሽም የታወቁ ይብለው ልብታቸው መላቸው ያገቡ የሩበት ታላቅ ጸበል ነው። ከሁሉ በላይ እምትታይ ይችላል። ቦታው የፈውስ ስፍራ እንደሆነና ከተለያዩ የሀገሪቱ አካባቢዎች እየመጡ እንደሚጠመቁ በዚህም በርካቶች ፈውስ እያገኙ መሆናቸውን የሚነግሩን አጥማቂው በጨሌ የሚያመልኩ ምእመናን ከመጠመቃቸው በፊት ንስሐ ገብተው ይጠመቁ ዘንድ መልእክት አላቸው። ከዚህ በታረገጠ ነው ሳይፈውስ ሜደለም። አሁን በሰኞ እንኳን ሙስሊም እዚህ ላይ በንኩት ይዛ ተቅፎ መጥቶ ይችላል ናት የቶም ኗሪ ናት ይጨማል ታቅፎ መጣው ቢናህደች የፈውስ ቦታ ነው። ከጸበሉ ስፍራ ፈውስን ፈልገው ለሚመጡ ተጠማቂዎች ምቹ ይሆን ዘንድ የመጠመቂያው ስፍራ ተገንብቶና አስፈላጊ ሁኔታዎች ተሟልተውለት አገልግሎቱ ተጠናክሮ ይቀጥል ዘንድ ለማጠመቂያ ስፍራው ግንባታ ምእመናን የበኩላቸውን እንዲያበረክቱ አጥማቂው መልእክት አስተላልፈዋል። በግንባን መልክ ባለው መልክ ይዞ ጥራት ይዞ ወንበርም ይዞ ለተጠማቂው ወንበር ተሰርቶለት የተማልቶ ብቻህን መጠይቅ ቀረ በሙሉ በሷ ቁጥጥር ነው ያለ በሷ ፈውስ ነው ያለ። እየቃኘን የምንገኘው የቶታል ፈለገ ህይወት ቅድስት ኪዳነ ምህረትና መድኃኔዓለም ቤተክርስቲያን መድኃኔዓለም ቅድስት ኪዳነ ምህረት አቡነ ኪሮስና ቅድስት ክርስቶስ ሰምራ የሚከብሩበት ሲሆን በቅርቡ የመጥምቀ መለኮት ቅዱስ ዮሐንስን ጽላት ለማስገባትም ታስቧል። 9 ጸበሎች በስፍራው ይገኛሉ። ፈውስን ለሚሹ ሁሉ ፈውስ እየሰጡም ናቸው። በጣም ተአምራዊ የሆነች ቤተክርስቲያን ናት። ልዩ ተአምር ያለባት በጣም እጅግ ፈዋሽ የሆነ ከተለያዩ በሽታዎች ከተለያዩ ህመሞች ብዙ ምእመናንን የሚፈውስ ፈዋሽ ጸበል አለ። ብዙ ተአምራት የተደረገበት ከመጀመሪያም ጀምሮ ሲጀመርም ከጸበል ቦታ ነው ወደ ቤተክርስቲያንነት የቀየርነውና በጣም ፈዋሽ ሆነ። በጣም ብዙ ተአምራት አይደለም በእነሱ በእኛም እዚህ በሰራ ነው እየሰራን ባለ ነው ብዙ ተአምራቶች እያየን ነው። ከእለት እለት እግዚአብሔር አምላክ በሞገስ ላይ ሞገስ በክብር ላይ ክብር እየሰጠን ነውና ይሄ መንፈሳዊና ክብር የሆነ ቦታ ላይ በአባ ኪሮስ የሳቸውን ገድል በመሸከም በመለመን በመጸለይ የተለያየ የሚፈልጉትን ያገኙ በበለጠ ደግሞ ልጅ የታቀፉ ብዙ ምእመናን አሉና ሁላችሁም ቤተክርስቲያናችን መጣችሁ ብትሳለሙ ብትጸልዩ የልባችሁ ሐሳብ ይሳካል፣ ሊያሰባችሁት ይደረግላችኋል። ቅድስት ኪዳነ ምህረት ውለታችሁን ትመልሳለች። የለምናችሁትን ሳትቆይ ሳዘገይ ታስፈጽምላችኋለችና ሁላችሁም በአገር ውስጥም ያላችሁ ከአገርም ውጭ ያላችሁ ይህን ታምራዊ ቦታ መጣችሁ እንድታዩ በታላቅ አክብሮት በእግዚአብሔር ስም እንጋብዛችኋለን። አድራሻችን የቀድሞ 3 ቁጥር ማዞሪያ ቶታል ልዩ ስሙ ተዘናካ ሆስፒታል አካባቢ ነው። ቶታል 3 ቁጥር ማዞሪያ ጋ የድሮ ብለው ቢወርዱ ማንንም ኪዳነ ምህረት ቤተክርስቲያንን ያሳያቸዋል እና መጣችሁ እንድትጎበኙን እንለምናለን እንጠይቃለን። ለፈለገ ህይወት ቅድስት ኪዳነ ምህረት ቤተክርስቲያን ግንባታ በአቡነ ኪሮስ የንግስ በዓል ላይ ተገኝተው ትምህርተ ወንጌል የሰጡት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከትምህርታቸው መጨረሻ ህብረተሰቡ ለቤተክርስቲያኑ ግንባታ በገንዘብም በቁሳቁስም ይሳተፍ ዘንድ ጥሪ አቅርበዋል። እኔን መከተል የሚወድ ቢኖር ዓለምን ይተው
መስቀሉንም ተሸክሞ ይከተለኝ። እግዚአብሔር እሱን ለመከተል ያብቃል። አሁን ደግሞ ይችን 8 ቢያጆ ጠጠር ያስፈልጋል፣ 7 ቢያጆ አሸዋ ያስፈልጋል፣ 2 መኪና 0 ጠጠር ያስፈልጋል። እንዲያው ዋና ዋናውን ባጭሩ ነው የነገርኳችሁ። ክቡር አባታችን አመሰግናለሁ። ትናንት 200 ቤርጋ አምጥተናል፣ ዛሬ ደግሞ 100 ቤርጋ ተሰጥቶናል። ነገም ወይም ደግሞ ከሰዓት በኋላ ሰው ልክ ያስመጣለሁኝ። የመሬቱ የንጣፉ ጉዳይ የብረቱ ጉዳይ አለቀ ማለት ነው። ይህንን በ650 ካሬ ሜትር ላይ ያረፈ የቤተ ክርስቲያን ግንባታ ለመደገፍ በኢትዮጵያ ንግድ ባንክ የሂሳብ ቁጥር 1033 21 28 497 ለቶታል ፈለገ ሕይወት ቅድስት ኪዳነ ምሕረትና መድኃኔዓለም ቤተ ክርስቲያን በማለት ማድረስ ይቻላል። በታኅሳስ 8 2013 በስፍራው በአቡነ ኪሮስ የንግስ በዓል ላይ የደብሩ አስተዳዳሪ መልአከ መንክራት ቆሞስ አባ መንግስት አብ ለበዓሉ ታዳሚዎች ምእመናንና በመላው ዓለም ለሚገኙ ሕዝበ ክርስቲያናት ባስተላለፉት መልእክት እንሰናበት። በጣም በርካታ ችግሮች አልፈውበታል ይሄ ቦታ። ከመመስረቱ ወይም ከመስረታው ጀምሮ ስንሰማው እንደነበረ ከዛሬ 3 ዓመት በፊት የነበረውን በመስማት ነው። የእግዚአብሔር የቸርነቱ ሥራ በዚህ ቦታ ላይ እንዲታይ እግዚአብሔር ራሱ ስለፈቀደ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት ሳይለየን ይህ ቦታ በእውነት ከመቃኞ ወደ ትልቁ ሕንፃ ቤተ ክርስቲያን እንዲዘዋወር 1 ዓመቱ ነው። 1 ዓመት በአንድ ዓመት ጊዜ ውስጥ ይህን ያህል ሥራ አይሰራም። ወደ ታች 3 ሜትር ከ50 ነው የገባ። ወደ ታች ልብ በለው የእግዚአብሔር ልጆች፣ የምናስጨንቃችሁ ወድን አይደለም። ዛሬም ቢሆን ለትውልድ የሚተላለፍ እግዚአብሔር የሚመሰገንበት 5 ታቦታት ወይም ጽላቶች ይዘን እዚሁ አዲሱ ቤተ ክርስቲያን ለመግባት የሚቀረን በጣም ጥቂት ነው ሥራው። ይህንን መርሃ ግብር ለምትከታተሉ በውጭ አገር ላላችሁ፣ በአገር ውስጥ ላላችሁ ሁላችሁ የእግዚአብሔር ልጆች፣ የመድኃኔዓለም ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ለእናንተም ጭምር ነው የምናገረው። ይህንን ቤተ ክርስቲያን እግዚአብሔር ጀምሮታል። እግዚአብሔር በሰላም ይፈጽመዋል። እናንተ በተቻላችሁ መጠን እርዳታውን ለግሱ። ይህንን ስታደርጉ እመኖኝ ጽድቁ የዛን ጊዜ ነው። ምክንያቱም በመቃኞ ቤት ውስጥ ሆነው እናትና ልጅ ቅዱሳኑ ይህንን ቤተ ክርስቲያን ፈጽመን እንደ ሌሎቹ አብያተ ክርስቲያናት ቅዳሴ ቤቱን እንድናከብር እግዚአብሔር ይርዳን። ያላችሁን ነገር ሁሉ እንድትለግሱን በእመቤታችን ስም አሳስባችኋለሁ። እግዚአብሔር ከሁላችን ጋር ይሆንልን። ሁሉ ኮነ ኮነ በፈለገ ህይወት በፈቃደ እግዚአብሔር